بازی آگاهی 16 فیلم پروداکشن بزرگ فرامتی اما قدر گذاشت لذت ترال لکه میبارم فیلم هچ نه کلیپ هچ ترال لیلوش لیلوش چنین نه تادی اوه انت انا سینما من یزیم درجت کیسکیتیف منیجر انت انا تادی چیزی ترسد تنش ولکانه گرچه انا ممنوعت የተፈጥሮ ጉዳይ ነው ብዙ ጊዜ አይ እንትን ወንድማይ እንትን የለም ታውቃለህ ወንድማይ እንትን ታውቃለህ እውነት ነው ዳጅ አይ ዳጅ ግን በቴክስት ብሎ ነው በሎ ያረጋግጥ ብሎ ነው በዚያ አሪ ምን አልከኝ ቴክስት ላይ እስቲ ጥያቄ ጠይቀው ስላለኝ ያው ከዛ አጻር ነው እንደምን ኢብራሂም ግን እዛ ሆነ ሸርም ዋው ፈረንጅ ኢብራሂም እዛ ሆነ ቴክስት አርጎልኛል ይላል እንዴ ብለ ጠይቀው ብሎ እዛ አጠይቀው ምን አንመለ ወይ አዲስ ራ አላሰባችሁ ቤት በኩል ታዲ ፊልምማ ቤት በኩል እ ፊልምማ ቤት በኩል ከዛም ብዙ ኦዲየንስ አለ ዘፈን ይያሉ ነው ለምን ነው ወደ አንድ ዘፈን ቻሪ አንድ ታዲ አንተ ነህ ሰውን የምትተበላሽው ማለት ነው ኑ ይያልክ ዘፈኑ ይያልክ የግዶ ሲኒ ተባለ ፒክቸር ላይ አመጣው አጥጣጫለን ፒክቸር ላይ ይመጣልስ ስቱዲዮን ገው እኔ ዘፈን የምባል ሰው ነኝ እኔ ለዘፈን የምመክር ሰው ነኝ አቦይ ቻሪ ያንተ ድምጽ በጣም ያምራል እናቃለና ከስር በጣም ብዙ ኮሜንቶች እንደልያሉ ስለሆነ እስኪ ቻሪ አንዴ ጀርም ጫጫኝ ቻሪ አይ ድምጽማ ምርመንተ ደሞ ለምን እንትላለ አንተ የሆነ ዜማ ጀምር ስሙን አጣጣል ኪያ ላይ ያውን የዘፈነው ኤልያስ የሚባል ልጅ ነው እሱንም ኤልያስ የሚባል ልጅ እሱ ክሬዲት መስጠት እኔ ዘፈንኩ መስሏቸው ከሆነ ዘፈን የሚሉት እንጂ እኔ ምን እንዴ ለማመስገን እግዚአብሔርን ለመጥራት እንደው የሆነች መሞከር ያህል ነው እንጂ ከለች ሞት የለም በላት አሁን ገባ ሰው ሰሞኑን ሰው ተቀደም እንስተን ጊሎ ጋር ይደረልከ ጨዋታ ማር ነው በጣም ለምን አትበላው ወይ በዳቦ እንጀራ ብለው ጨዋታ እኔ አይቸር ይግን ሰሞኑን እዚህ ቤት ነው የተቀመጠውና ትንሽ ድብርት ያጠቃው ነው ከባድ እውነት ነው የሆነች ነገር በጣም ጎራጉርለት ማለት በጣም የሚነካካ ይመስለኛል እውነት እስቲ እየተቀባበልን ኧረ ና ና አረ ነው ማይሆኑን አይ ነው ያለች ያለች ደም ባለፈው ምን አለኝ ኤልያስ ፋንታውን አንድ ሲንግል ይተራስዋል አለ አንድ ሲንግል ኤልያስ ፋንታውን እንዴ ወል በልበል ብላችሁኝ ግን ዘፈኝ ማለት ነው ሆፕ ስንት እንደሚገምተው ነው እንጂ አይ ዘፈን አባቴ ዳጊ ዝም ብለሽ አንድ ዘፈን አረ ከየት መጥቶ ታድቦ አንተ እኮ ብዙ ከምትቀኝ ስለሆነሽ ዳጊ አንድ ዘፈን በል ስማ ስልክ ያወራ ነው ያው ከኢብራሂም ጋር ሄደው ያወራ ነው ስማ ዝም ብለው እንትን ይላል ዘፈን ውስጥ መስመር ተደዋወሉ ሰማኝማ እንትን አንተ ብዙ ከሙዚቀኞች ጋር ስለምትሁልም
የሆነ ሙዚቃ ለአንተ ብዙ ይከብዳል ብዬ አላስብም። አይ እኔ እንኳን ትንሽ ቪዲዮ ላይ ነው የምጨነቀው። ቸሯችን ኔትወርክ ተቋርጦ ነበር ወንድሜ። ምን ነው ምን ተራነን አላላችሁ? ምን ነው እንዴ ታዲያ? ምን ተቆጣ ወንድሜ? አይ እቆጣለሁ፣ ብዙ ጊዜ ቁጡ ነው። እሺ ወንድሜ። ወንድሜ ያዕቆብ የሚለውን ፊልም አይተዋል እንዴ? ያበደ ፊልም ወንድሜ። አ ዘመኔ የሚለውን ፊልም አይተዋል? ዘመኔ ዘመኔን አይተዋል እንዴ ብሎ ድምፁን እያፈንከው እኮ ነው ታዲያ፣ አይሰማም። ቸርዬ ቸርዬ ምርጥ ሰው የወደፊት ወይዬ፣ ታድዋ ድምፁን አፍነዋል። የኢትዮጵያን የወደፊት አክቲንግ በወንዶች ደረጃ የጉማ እንዲሁም የቡታ አዋርዶች ባለቤት ትሆናለህ። እንኮራባችሁ ወንድሞቼ፣ ብራዘር ኔትወርኩ ያስቸግራል። አሁን አሪፍ ነው። አሁን ፒስ ነው። አሁን ፒስ ነው። ቸሬ በጣም እንኮራብ። ወደፊት በጣም ብዙ የዋንጫ ዝም ብለህ ግን ከሰሞኑ ግዛ የዋንጫ መደርደሪያ አሁን ነው ዋናው ዋንጫው እኮ አይደል? እዚህ ጋር ጥያቄ ወንድሜ ባነሳው አስተዋል። እሺ እኛ ሀገር ብዙ አይነት አዋርዶች አሉ እና እንዴት ታያቸዋለህ አዋርዶቹ? ያው በውስጣዊ ነገር አሁን በወንድምነት ይናትና እስኪ ምን ትላለህ እስኪ ለህዝብ? ኦ ከባድ ነው፣ ከባድ ነው። አይ ምንም እንግዲህ እኔ ሳልሆን ሰውም ፌር እንዳልሆኑ ይናገራል ብዙ ሰው። ነገሩ ፌር መሆንም ከባድ ነው። የብዙ ሰው ስሜት አርት ላይ አሁን አንተ የምትወደውን ሌላ ሰው ላይ ወደው ይችላል። እና ሽልማቱ በብዙ ዘርፍ ቢሆን አሪፍ ነው፣ በብዙ መንገድ አሁን በባለሙያዎች በተመልካች በሲኒማ ቤቶች ደራሲዎች፣ ዳይሬክተሮች፣ ሌሎች ደግሞ ከእጩ ከሆኑት ውጭ ያሉ ተዋናዮች ምናምን ድምፅ ሰጥተው ቢሆን ውጤቱ እንትን የሚለው የሆነ ባላንስ የሚያደርግ ውጤት ይታያል ብዬ አስባለሁ። አሁን ግን የሆነ እንዲህ የተቀራረበ ነው። የሆነ አንድ መደዳ የሆነ ሰውን ይሸልማሉ፣ ከዛ የሆነ ደግሞ ግሩፕ የሆነ መደዳ። ግን በእንደዚህ አይነት መንገድ ቢሆን ሁሉም ውድድሮች ወደ እውነታው ወደ ቀረበው የትክክለኛው ባይሆንም ወደ ቀረበው የተቀራረበ ውጤት ይኖራል ብዬ አስባለሁ። አንዱ ሌላ ፊልም ሸልሞ አንዱ ደግሞ ሌላ ፊልም በጣም ሩቅ የሆኑ ምናምን። ከዛ ባለፈ ደግሞ በጀነር ለይቶም ደግሞ አሁን እንደ ቴስቱ ነው ሰው አሁን ዳኞቹ የሚወዱት አይነት አሁን በሙዚቃም ስናይ ብዙ የሚገራርም አልበሞች እናያለን ምናምን። የሚሸለሙት ግን በቴስት ይመስለኛል። አሁን የአወዳዳሪዎቹ ቴስት ነው ሲሸለሙ የማየውና የእነሱ ቴስት ሳይሆን። ለምሳሌ እስቲ አሁን በዚህ ዓመት ከተሸለሙ የሙዚቃ አልበሞች እና ፊልሞች ተገቢ አይደለም ወይ ደግሞ
ስልክ እዛ ኤልያስ ከኤልያስ ጋር ነው ያለውና ላይቭ ናቸው እነሱ አንድ 10 ሰው ኦዲየንስ አላቸው። እኛም ጋር እየረበሸ ነው አጥዋቸው። እኛ ቁም ነገር ነው እያወራን አኮ እኛ ቁም ነገር ነው እያወራን ያለነው ግዴ ባይ ቁም ነገር ተጫውቱ በላችሁ ማናለና ከማጋው ለዛ ነው በማልም ይረብሽ ያይላስን አረጋቸው እስቲ ምክርን ሰጣቸዋል ያሰብሰብ ብለን ያስፈልጋቸዋል ትንሽ ነገር ዳጊ እየተሮ ነው ዳጊ ተኛ አዎ ደከመው ተኛ እንቅልፍ መጣ። ማከን ምን ስራ ሲሰራ ስለዋል እናት አድጎ ብቻ አሉ ውድድሮች ላይ አነ ኢብሮም አሁን የምታዘጋጁት ፕሮግራም አለ አይደል የውድድር የፊልሞች እና የሙዚቃ መሰለኝና እነሱም ላይ እንደዚህ አይነት እይታዎች ብታዩ አሪፍ ነው። የዳኝነቱ ላይ የብዙዎችን ድምጽ ማሳተፍ እንጂ አሁን እዛ ወዳዳሪዎቹ የሚሰጡት ድምጽ አሁን ኪያ በቀደም ተወዳድሯል ሰው እንደዚህ ወጥቷል ኪያ ቆንጆ ነው ምናምን ግን ምንም እጩ ውድድር ውስጥም አላስገቡትም። ይሄን ያዩበት መንገድ ራሱ አላዩትም ላለመባል ነው አብዛኞቹ አላዩትም ትንሽ ሰው ነው ያየው ወዳዳሪዎቹ። ከዛ በኋላ ግን አሁን ልክ እንትን ሲል እንዴት አላስገባ ነው ውስጥ ነው የሚገቡት ሰው እንደዚህ ኪያ አሪፍ ፊልም ነው ምናምን ሲል ገብቷል። ያን እጩ የነበሩት ራሱ እንዴት አልገባም ኪያ ያያሉ ነበር በኪያ እና ቀድምም በጀመርኩልህ ደግሞ ሙዚቃው ላይ ምናምን በቴስት መዳኘት የለበትም ያልኩ የሸላሚዎቹ ቴስት መሆን የለበትም እንደዛ ነው ፊል ያደረኩት አንዳንድ ውድድሮች ላይና በእንደዛ ባይሆን አሪፍ ነው። አዎ አይ ለነገሩ እኛም አልተወዳደርንም ነበር እሱ ላይ ምክንያቱም መረጃ ነበር አንዳንድ ሰዎች ዝም ብሎ በቃ ይሄ አመት እንዳይዘላቸው ምናምን ያዝናሉና እንደዚህ አይነት ነገሮች መረጃ ካለ ባይገርም ሰኝ ባለማወዳደር ምክንያቱም ዝም ብሎ ነውና ለቀ ሰኞ ለት እንደገና ሽልማት ሆነ ማለት ነው። ቢያንስ ለህዝብ ድምጽ አልተሰጠም። ያዩትም ዳኞች 2-3 ሆኖ አይተው ነው። አሁን እንግዲህ አክቲንግ ዳኝ ይሁን አክቲንግ ዳይሬክቲንግ ሲኒማቶግራፊ ሚዳኝ 3 ሰዎች ብሎ አይቶት ሙያው ያልሆነ ወይ ደራሲ ሊሆን ይችላል ወይ ተቀመጠ ወይ ዳይሬክተር ሊሆን ይችላል እንዴት ሳውንድ ይገመግማል እንዴት ሲኒማቶግራፊ ይገመግማል አክቲንግ እንዴት ይገመግማል ከብቷላ የቀላቀለ ቢሆን የሰው ስሜት ኦዲየንስ ፍላጎት ምንድነው? አሁን ብዙ ኮሜዲ ፊልሞች ይሰራሉ ግን ውድድሮች ላይ አታያቸው ከብቷል በደንብ እንግዲህ በጣም የሚተውኑ አሉ ኮሜዲን ደግሞ በደንብ የሚጫወቱ እነ አሌክስ አሉ እነ ነጻነት ወርቅና አሉ እነ ማንዳ አብዛኛው እነ አለም ሰቀድ አሁን እነዚህ ሰዎች ግዴታ ድራማ ጀነር መስራት የለባቸው ማስለቃሽ መስራት የለባቸው በሰሩት ጀነር መዳኘት አለባቸው። ያንንም ቴስት አሁን ኦዲየንሱ ከዛ አንፃር ኦዲየንሱ ድምጽ ሊሰጥ ይችላል ባላ አይደለ ባለሙያ ተብሎ ሲቀመጥ ያስለቀሰ ፊልም ነው በቃ ሂት የሚያደርገው የሚዳኘው አሪፍ ነው የሚባለው ሲኒማቶግራፊ የሚታየው እንጂ ኮ ስንት ኮሜዲ ፊልሞች ላይ ሲኒማቶግራፊ የለም ገብቷላ። አሁን አንተ ውድድር ላይ አንተ ዳኛ መሆና ድምጽ መስጠት አለብ ለምን ብዙ ኤክስፒሪየንስ ያለ ሲኒማቶግራፈር ነው እና ኢብሮም እንደ ፕሮሞተር ድምጽ መስጠት አለባቸው ገብቷል። የትኛው ነው ህዝብ የተቀበለው የትኛው ነው ሲኒማ ቤቶች ኦዲየንሳቸውን በቅርበት ያውቃሉ የሰውን ፊድባክ ይቀበላሉ ድምጽ ይቀበላሉ ስለዚህ ሲኒማ ቤቶች ድምጽ መስጠት አለባቸው። ያ ነገሮች ቢኖሩ ውድድሮች ላይ
አሪፍ ነበር። ያው ምናልባት ያው ዞዲያ ካዋርድ ያው 60-40 60 ባለሙያ ነው፣ 40 የሲኒስ የመጀመሪያ ዙር ካዋርድ ላይ ነበርክ መሰለኝ። አዎ ነበርኩ። ያው እሱም አንዴ ተወዳድሮ ቆመና ቀጣይነት ቢኖረው አሁን በዚህኛው አመት ኦልሞስት አለ ያው አሁን ያለው እንጂ መጋቢት ውስጥ ነበር ታካሄድ የነበረው። ያው ሀገራችን ተከፈተው ነገር አክል ነው እንጂ ያው የሁሉንም ሙያተኞችን ያሳትፋል። ያው የሲኒማ ቤቶችን የተሻለውን ነገር ያመጣል። አንድ አለም ሲኒማ እንኳን ስታየው አለም ሲኒማ የራሱን የቻለ ነገር አለ። ለምሳሌ በአለም ሲኒማ የታዩት የእውቅና የመስጠት ፕሮግራም አለ። እሱ አለ። እሱ አሁን በጣም ቆንጆ ነው። ፕሮዲሰሮችን ያበረታታል ለሰሩት ስራ። ገብቶሃል? አሁን ሰው ይፈራል። ፊልም ሰርተ ፕሮሞሽን አይሰራም። ምክንያቱም ፊልሙ ፕሮሞት የተደረገ ፊልም ይሰረቃል። እንደሚታወቀው በደንብ ሂት ያደረገ የተጫወለት ፊልም ይሰረቃል። ቆንጆ ፊልም ሲሰራ ገንዘብ ወጥቶበት ፕሮሞት ሲደረግ ይሰረቃል። አሁን በሚታየውና ሰው ይፈራል። አለም ሲኒማ አሁን እንደዚህ ፕሮሞት አድርገው ፊልማቸውን ያስተዋወቁ ሰዎች በመሸለም ምናምን ያመጣው ነገር አሪፍ ነው። ሌሎች ሲኒማ ቤቶች ይህንን ቢያስቀጥሉ። ያ እኮ እዛ ጋር የሚሰጠው ወረቀት እኮ ምንም አይደለም፣ የሆነ በፍሬም ተደርጎ ሰርተፍኬት ነው። ግን ለፕሮዲሰሮቹ ያኔም አይተናል የመስራት አቅማቸው። ዳጊ ከእንቅልፉ ተነስቶ ደግሞ መጥቷል። ዳጊ ዳጊ በጣም ደስ የሚል ሀሳብ ነው። አቦ እንኳን ደህና መጣ። ተኝተ ነበር እንዴ? አይ አልተኛውም። የተኛ መስሎኝ ነው። እሱ አልተኛም፣ ጸሎት እያደረገ ነበር ማለት ነው። አይ የዚህ ክሮ ስለ ኢትዮጵያ የፊልም አዋርድ የሆነች ነገር እንጫወታለን እና ምክንያቱም ብዙ ፌር ያልሆኑ አዋርዶች አሉ እና እነሱ ላይ ዝም ብለህ ከማወዳደር ብንቆጠብ የሚል ሀሳብ ይዘን ገብተዋል። ምክንያቱም አንደኛ ሚዳኝህም ገና ትላልቅ ባለሙያዎች እያሉ ገብተዋል እንትን የሚሉት ሌላ ናቸው እና እንዴት ታየዋለህ በሚለው ወደ በጣም አሪፍ። በነገር ላይ አንድ ልንገርህ ማታዴ፣ አሁን አንዱ በቀደም ምን አለ፣ የዘመኔ ጊዜ ነው ዘመኔ የተወዳደረ ጊዜ ማለት ነው እና ኧረ እኔ ፊልም አልወድም አለኝ። አወዳዳሪ እኮ ነው። አማርኛ ፊልም አይታወቅም እግዚአብሔር። ከዛ ግን ዘመኔን አይቼዋለሁ እንዴት አልገባም አለኝ። የገባውንም አያውቅም ማለት ነው ውድድር ላይ በዚህ እግዚአብሔርን ታዲ ምሪ እና ጭራሽ አይ እንግዲህ ታውቀዋለህ፣ በአንድ ሁለት ነገር ያለ በአንድ ሁለት ላይ ያንን ሁሉ ድካም ያየንበት ፊልም ቆንጆ ፊልም ነው። የእውነት እኔ ፊልም ስለሆነ ሳ የብዙ ሰው ድካም ያረፈበት ሰው ጋር ደግሞ ጥሩ ተቀባይነት ያገኘ እና ሁሉም ሰው በፋሽን አንተ ናዝሬት የሰራነው ዳይሬክቲንግ አሊታም ምናምን እና ስለዚህ ጥሩ ፊልሞች ላይ ይወዳደር በበጀትም በጥሩ ነው እና ይህም ፊልም ጉማ አዋርድ በጣም የሚገርም አይተነው አምሳዎች ውስጥ ያልገባ ፊልም ነው ያሉት። እንግዲህ ከአምሳዎች ውስጥ እዛ ፊልም የዛ ጊዜ እንግዲህ የተወዳደሩ በጣም የሚያስቁ ፊልሞች አሉ። ሁሉም ባንጠራ በጣም የሚያስቁ ፊልሞች አሉ በጣም እና ከእንትን ነው እንደውም ሲመስለኝ ይሄ ትክክለኛ የሰራን የደከመን ሰው ወይም ደግሞ ህዝብ ጋር ጥሩ ተቀባይነት ያገኘን ሰው ብዙ ፊልሞች አሉ። እኔ አንድ ሁለት አነሳ እንጂ በጣም ብዙ አንድ ሁለት የሚል ፊልም እየጠየቁ ስለሆነ እና ብዙ ፊልሞች አሉ። ግን እኔ ለምንድን ነው ያለው ነው ብዬ ስለጠየቅኩኝ እኔ ራሴን ይጅ ያስመዘገብኩ ለምን ሲኒማቶግራፈሩ ለፍቷል፣ አክተሩ ለፍቷል፣ ዳይሬክተሩ በደንብ ለፍቷል። ድርሰቱ አመት ምናምን የፈጀ ድርሰት ነው። ስለዚህ የእነዚህን ሰዎች ማባከል አልፈልግም። እኔ ኢንፎርም ይሆን ያውቅ አላዩትም፣ ፊልሙ አላዩትም። ገባህ አይደለ?